مشكاد لبني لقود ميازون كرم قاتنجي اندي او سجكر يتمنو لكاس يفكر اقر تقري دانا دامنا يسحيو نداد يتقات ببزو አውለጎ የሚታይ የቀጠሏ ወዙ አንዲት ጽጌሬዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና ድርቀት በጣም ጉርቱኝ ይህን ስንገላታ እባክህ ጣልልኝ የዝናብ ጠብታ ቶሎ ካላራስከኝ ጉልበቴ እንዲጠና ምንም ተስፋ የለኝ መሞቴ ነውና አሁን መሄዴ ነው ለትልቅ ጉዳይ ስመለስ መጥቼ ሳልፍ ባንቺ ላይ አዘን ብልሻለሁ ጠብቂ እያለ ምንም ሳይተላት መንገዱን ቀጠለ ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌሬዳ ስራ ውሃ ያጣ እንደዛ አስተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋት ቆየችው እስኪ ጎርፍ ድረስ የወንዙ ውሃ ሙላት ወዲያው እንደመጣ ዝናብ ጣለላት ግን ሳልደርስላት ቀረው አይ ጉዴ እያለ ደመናም ጉዞውን ወደፊት ቀጠለ ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኖሮ ቆይቶ ሲጉላላ የሚረዳ ዋቶ ከሞተ በኋላ ዘመድ ወዳጆቹ እንባ እያፈሰሱ ተዝካር ቢያውጡለት አርባ ቢደግሱ የሁሉ ከንቱ ነው አይጠቅመውም ለሱ እውነት ከወደደው ሲቸገር ሲጎዳ በሕይወቱ ሳለ ሰው ወገኑን ይርዳ መሽካደ ልቢ ለጉድ መያዙን ከረምኳት እንጂ እንዲያው ስቸገር የትም ነው ለካስ የፍቅር አገር